አንድ ጊዜ ከኔ ጋር አንድ ነገር የማናገርኩኝ አንድ ልጅ አንድ ህፃን ልጅ ተወለደ ብላችሁ አስቡ። ዛሬ እና እናቱ ተሰጥቷታል። ራሷ ህፃናት ማሳደግ አልችልም ብላ ስላሰበች የሆነ ፖሊስ ጣቢያ ሄዳ ህፃኑን ጣለች። መንግስት ተቀብሎ ያሳድገው ይሆናል በሚል ተስፋ እንዳሰበችውም መንግስት ህፃኑን ወሰደና የሆነ ቦታ ውስጥ አስቀመጠው፣ ማለት ሆስፒታል ነገር ለኦርፋኔጅ። ግን ያ መንግስት ለምሳሌ ህፃኑ መቀሌ ከተማ ነው የተገኘው ብለን እናስብና መቀሌ ውስጥ ያለው መንግስት የዛ ህፃን ማንነት ማወቅ ፈለገ። ይህ ህፃን ትግሬ ነው፣ አማራ ነው፣ ኦሮሞ ነው? ስታቲስቲክስ ላይ ሲሞላ ብሔሩ መጽሐፍ ስላለበት ለማወቅ ፈለጉ እና ይመርመር ተባለ እና ተመረመረ እና መርማሪው ማናቸው? ፕሮፌሰር ዘርሰናይ አለምሰገድ ናቸው። ፕሮፌሰር ዘርሰናይ ማናቸው? ወርልድ ክላስ ፓሊዮንቶሎጂስት ሁ ዲስካቨርድ ሰላም። ሰላም የተባለች ኢትዮጵያ ውስጥ የተገኘች አጥም ያገኙ ሳይንቲስት ናቸው። አሁን መርማሪዋ ሳይንቲስቱ ናቸው እና ሳይንቲስቱ ዲኤንኤ አስመረመሩት። ምን አሉ? አህያ አይደለችም ይቺ ህፃን ልጅ። ይቺ ህፃን ልጅ መጀመሪያ ወንድ ነበር ያልኩት እና ይሄ ህፃን ወይም ይቺ ህፃን ምክንያቱም ሴቶች እንዳትቆጥ ብዬ ነው እና ይሄ ህፃን ዘሩ ከሰው ልጅ ትግሬ ይሁን አማራ ይሁን እንግሊዝ ይሁን መለየት አይቻልም። ሰው መሆኑ ብቻ ነው ማወቅ የሚቻለው። ሶ በዲኤንኤ ምርመራ የሰው ልጅ ትግሬ መሆኑ አማራ መሆኑ ወይም ኦሮሞ መሆኑ አይታወቅም። ወል እንደዚህ ከሆነ በተፈጥሮ ሁላችንም አንድ ነገር ብቻ ነን ማለት ነው። ሚኒንግ ሰዎች ብቻ ነን ማለት ነው። ይሄ ሰውነት እንደ ፕሮፌሰር ዘርሰናይ ባይዘው ቺካጎ ዩኒቨርሲቲ የታወቁ ፕሮፌሰር ናቸው። ስለ ሰው ልጅ አመጣጥ ያጠኑ ናቸው እና ፕሬዚደንት ኦባማ አዲስ አበባ መጥቶ እያለ ሉሲን እና ሰላምን ያስጎበኙ ሳይንቲስት ናቸው እና ምን ይላሉ? እንኳን እዚህ ኢትዮጵያ ውስጥ ያለው ኢትዮጵያዊ ቀርቶ የዓለም ሕዝብ በሙሉ ከኢትዮጵያ ነው የወጣው፣ አንድ ነን ሰዎች ብለው ይጨርሱና ያ ልጅ ግን ያልኳችሁ ወርቆ የተገኘ ልጅ መቀሌ ውስጥ ለአዶፕሽን ይሰጣል። ሁለት አሜሪካውያን ፈረንጆች መጥተው አዶፕት ያሉት አገን ኢማጂኔሽናችሁን ቀጥሉበት። ሰው አሜሪካን ሀገር ይገባና የሆነ ትንሽ ሰፈር ውስጥ የሆነች መንደር የሆነ ዩኒቨርሲቲ ያለበት ብዙ አበሻ የማይገኝበት ከእነዚህ ወላጆች ጋር አደግ። ይህ ሰውዬ ወደ 18-19 ዓመት ሲሆነው ሃይስኩል ሲጨርስ ቤተሰቦቹ እንግዲህ ያውቃል ወላጆቹ እንዳልሆኑ በተፈጥሮ የወለዱት እንዳልሆኑ ያውቃል፣ አዶፕትር ሆኖ እንደመጣ ያውቃል። እና ያላቸው ሬከርድ ምንድን ነው? መቀሌ ሄደው ከመንግስት ወስደው እንዳሳደጉ እናቱ ማን ትሆን አባቱ ማን ይሆን ምንም ሬከርድ የለም። ተጥሎ ነው የተገኘ። ሶ ያ ልጅ ሲያድግ 18 ሲሆነው ሰመር ላይ እንግዲህ እኔ ኢትዮጵያ ሄጄ ትክክለኛ ወላጆቼ ወይ የወለዱኝ ወላጆቼ እነማን እንደሆኑ ማወቅ ፈልጋለሁ ብሎ ያስብና ወደ ኢትዮጵያ ይመጣል። ወዴት የሚሄድ ይመስላችኋል? ቦሌ ኤርፖርት ከደረሰ በኋላ ኦብቪየስሊ ወደ መቀሌ ነው የሚሄድ የሚፈልገው፣ ምክንያቱም ስኮፑን ለማጥበብ መቀሌ ነው የተገኘው። ከመቀሌም
ቀበሌ 14 የሚባል ውስጥ ተጥለ ነው የተገኘው ይባላል። ቀበሌ 14 ማለት ይሄ ቀበሌ ስለነበረ ነው። እና ሰው ተጠበበ ማለት ነው። ከዛ ልጁ በሬዲዮ ያስነግራል። በዚህ ጊዜ በዚህ ቀን በዚህ ሰዓት እንደዚህ ያሳደቁ ሰዎች የሰጡት ሬከርድ ማለት ነው። የተጣልኩ እዚህ ቦታ ነው የተገኘው በዚህ ጊዜ ነው። ይሄ ነው ያለው ሬከርድ እና በሚዲያ ያስነግራል። በዚህ ቀን በዚህ ቦታ ተጥዬ የተገኘው ሰው ነኝ እና ፕሊስ ወላጆቼ ካላችሁ የወለዳችሁ ሰዎች ካላችሁ እባካችሁ መጥታችሁ ራሳችሁን አይደንቲፋይ አድርጉ ይላቸውና የኔ ሴትዮ ትመጣለች አስታውሳ ማለት ነው። የወለደችው እናት መጣ የኔዋ ሲመረመር በእውነትም እናት ሆና ተገኘች። ከዛ ሰውየው ኦኬ ሰው አንቺ እናት የለሽ አንቺ ምንድን ነሽ? አንድ መቀሌ ውስጥ ስላገኛት ትግሬ መስላው ነበርና ትግሬ ነኝ ማለት ነው ብሎ አሰበ። ከዛ ምን ትለዋለች ሴትዮዋ? አይ እኔ ትግሬ አይደለሁም፣ እኔ ከኦሮሚያ መጥቼ ከአባት ጋር ወታደር ነበረ። የኤርትራ ጦርነት እንዋጋ መጥተን አባት እዚህ ሞተ፣ ጦርነት ውስጥ ሞተ። እኔ ወደ ሀገር የመመለስ ስላልፈለኩ ከአባት አርግዤ ስለነበረ እንትን ማሳደግ ስላልቻል ለፖሊስ ሰጥተው እና እኔ በዚሁ ቀረው እዚህ ስራ ይዤ። ኦ ደርፎር ትግራይ አይደለንም አፍተር ኦል ኦሮሞ ነን ማለት ነው። ያ እኔ ኦሮሞ ነኝ፣ ስለዚህ አንተም ኦሮሞ ልትሆን ነው ማለት ነው። አሁን what am I getting at? ምንድን ነው ይሄ ይሄ ወሬ ምንድን ነው? እኛ ስንፈጠር ሰዎች ከሆን ለምንድን ነው ራሳችንን ትግሬ ወይም አማራ ወይም ኦሮሞ ወይም ወተበር ወላይታ ብለን ምን ከፋፍለው ሲባል ፕሮፌሰር ዘራጽዮን እንዳሉ ስንወለድ ሰዎች ነን፣ ስንወለድ ትግሬዎች አሉ ወይም አማሮች። ታዲያ መቼ ነው ትግሬ ወይም አማራ የምንሆነው ሲሉ ምንድን ነው የሚሉ ሰውየው? እሱማ ዲኤንኤያችን ውስጥ ተቀርጾ የሚቀመጥ ሳይሆን ከተወለድን በኋላ ሶሳይቲ ውስጥ ገብተን የምንማረው ነገር ነው። ትግሬነት ተፈጥሯዊ ነገር አይደለም። ትግሬነት ዘር አይደለም። እና ሲስተም ወርድስ ግሩፕ ከሌላው አማራው ኦሮሞ ምኑም ሁሉም በተፈጥሮ የሆነው ነገር አይደለም እንዴ? ታዲያ ምንድን ነው ይህን ያህል የምንጨቃጨቀው? እኛ ራሳችን ሰዎች በፈጠርነው እንደ ይህን ያህል ትግሬ አማራ ኦሮሞ እየተባለ የሚጨራረሰው ታዲያ ለምንድን ነው? ከዛ ምን ይላሉ ፕሮፌሰሩ? ኦኬ ይሄ አዶፕትድ የሆነ ሰውዬ መጀመሪያ ትግራይ ውስጥ ታገኛት እናቱ ትግሬ ነኝ ብሎ አሰብ አይደለ? የሀሳብ ከየት ነው መጣው? ምክንያቱም መቀሌ ትግሬዎች የሚኖሩበት በአብዛኛው ትግሬዎች የሚኖሩበት አካባቢ ነው ተብሎ ኤክስተርናል የሆነ ኢንፎርሜሽን ከገባለት በኋላ ነው ይህ ሰውዬ ትግሬ ሊሆን ይችላል ነው ያሰበው። ከዛ እኔ ኦሮሞ ነኝ ከኦሮሞ ነው የመጣው ስትለው ደግሞ ኦኬ ኦሮሞ ነኝ ማለት ነው ብሎ ያሰብ አጌን አኳየርድ ነው ነቲ ያስተነገረችው ነው ኦሮሞ የሆነው። ስለዚህ ኦሮሞነት ሆነ ትግሬነት ወይም ብሔረተኝነት ከውጭ የሚመጣ ነገር ከተወለድን በኋላ የምንማረው ነገር እንጂ ይዘን የምንፈጠረው ነገር አይደለም። ሚኒንግ ብሔረተኝነት ዘር አይደለም። ይችን ካወቃችሁ ይበቃኛል። አመሰግናለሁ። ስላልተጠበቁ ይሆናል ወጋችን ሲወጋ ቅዱስ ጊዮርጊስ ቢራ አቦ ጠበልና የልደታ ዝክር ጠላ ባንድ ላይ ሆነው አሰከሩኝ። እሰይ ሰከርኩ። እሱ አይሰክርም የምትይ ባህላዊ ሰካራም ሁላ አረር በይ። እኔስ ይሄው በታቦት ታጅቤ ሰከርኩ። እግዚኦ እግዚሩ እንዴት አርገህ ታዝበህ ይሆን? በጥምቀት ስም ስካር፣ አክሱም ጽዮንን ስንጎበኝ ስካር፣ የልደታ ማርያም ስካር። አውጥቶ መጠጣት በጤፍ መሬት ፋንታ የቢራ ገብስ ማምረት አባዜ ተጠናውቶናል። ማስታወቂያችን ቢራ ኑሯችን እንዳረቄ የሚመር ጃምቦ ከመውለዳችን የተነሳ የጃምቦ ስናጣ ግሮሰሪ ሂደን የምንሸና ቡኩኖች ሁነናል። አስታውሳለሁ እኛ ከተማ ውስጥ የመጀመሪያ ቴሌቪዥን
ቴሌቪዥንና መኪና የገባው እኛ ቤት ነበር። ሁሉም መንደርተኛ እኛ ቤት ነበር ቴሌቪዥን የሚያየው። ለዛም ነበር ጋዜጠኛው ዜና ሲያቀርብ እንደምን አደራችሁ የና ማሜድ ቤተሰቦች፣ ሁለት ሰዓት ሆኗል ዜና እናሰማለን የሚለው። ለመኪናችንም ቢሆን ነዳጅ በጀሪካን ይላክልናል እንጂ ነዳጅ ማደያ አልነበረም። በዛን ጊዜ የጀመረው የጋዜጠኞች ግለኝነት አሁንም ቀጥሏል። ቴሌቪዥናችን የጠቅላይ ሚኒስትራችንን መልክና ፊት ብቻ የምናይበት ሆኗል። ደግሞ እነሱ ካሜራማኖቹ ከንፈሩን ብቻ ነው የሚገርጹት። ምርጫ በደረሰ ቁጥር የሚጣለው መሰረተ ድንጋይ አሁን ሐውልት ሆኗል። በየመንደሩ መሰረተ ድንጋይ ስንጥል፣ መሰረተ ድንጋይ መጣሉን ስንዘግብ መሰረት ሳይኖረን ልንፈርስ ደርሰናል። እግዚአብሔር ጦቢያን ሲሰራት ያንቺ ነው ብሎ የሰጣት ነገር ቢኖር የህዝቦቿን ጉረኝነት ነው። የማይጎር የለም፣ የማይተርት የለም። ደረትም ቦርጭም ያለው እኩል ያናፋል። ዳሌም ሞባይልም ያላቸው እኩል ስምንት ቁጥር ነን ይላሉ። ፍላጎታችንና አቅማችን አይገናኙም። ፍላጎታችን ሊሞዚን ነው፣ አቅማችን ለሀዘን ያስቀምጣል። ፍላጎታችን ቲምበርላንድ ጫማ ነው፣ የምንረግጠው ላንድ ግን አላስማማን። የመረዳዳት ባህል አለን ብለን እንዘፍናለን። ዘፍነን እንታወቃለን፣ ታውቀን ዱባይ እንሄዳለን። ዘፈን ዘፍን ነው የጎደለን፣ ግጥምና ዜማ ነው። ዱባይ ሲሄድ አረሳችሁም አለች አንዷ። እኛ ሀገር ከሰው ይልቅ ለቃ ክብር እንሰጣለን። አንድ ቡቲክ በር ላይ የታረዘ ወጣት ቆሞ ጉዞ አሻንጉሊት ሽክ የሚልባት ሀገር፣ የሚመሩን ቤተ መንግስት ውስጥ እንጂ ከቤተ መንግስት ውጪ ምን እንዳለ ያውቁም። ንጉሱ በአንድ ወቅት የኢትዮጵያ ሕዝብ ስንት ነው ተብለው ሲጠየቁ 500 ብለው መለሱ። በኋላ ሲጣራ ንጉስ የቆጠረው ቴስታቸውን የዘር ግንድ ብቻ ነበር አሉ። ጠቅላይ ሚኒስትሩ ተደመሩ ሲል ከማጨብጨብ፣ ኤፍሬም ስዩም በግጥሙ መደመር ብቻውን መከመር ይሆናል ሲል ከማጨብጨብ ይሰውረን። የትኛውን ያችኛዋም እንዳርግልህ ስትላቸው ይችኛዋም እንዳርግልህ ስትለው ዘፈን አቁሙ የሚል ወንድ ይወለድ። የገበሬውን ስራ ዶክተሩ፣ የዶክተሩን ጠበቃው፣ የጠበቃውን ስራ ነጋዴው መስራት ከጀመሩ ቆዩ። ዳኛና ተከሳሽ፣ ፖሊስና ሌባ፣ ትራፊክና ሹፌር፣ ገዢው ፓርቲና ተቃዋሚው ፓርቲ፣ ሰይጣንና ቄሱ አብረው ሻይ መጠጣት ከጀመሩ ሰንበት ወጣሉ። ለነገሩ አሁን መብራትና ውሃም አብረው ነው የሚጠፉት። ቴሌ ሞባይል ካርድ ሽጦ ኔትወርክ ካንተ ነው ይልሃል። አሁን ሁሉም ነገሮች እንደ ሰማይ ያድገዋል። ተስፋችን መንምኗል። የአባይ ግድብ ማብቂያ እንደ ምጽአት ቀን መምጫ አይታወቅም። እንደ ተከታታይ ፊልም በጉጉት ሊገለን ነው። ግዕዝ ቋንቋ የእኛ ስለመሆኑ ጀርመኖች መጥተው ፐብሊክ ሌክቸር ይሰጡናል። በዚህ ከቀጠሉ ጠላ እንዴት እንደሚጠመቅ ያስተምሩናል። ሰይጣንና የመንግስት ደህንነቶችን እንደ ህዝብ ሲንቀሳቀሱ ማየት ተችሏል። ይሄ ሰውዬ ደህንነት ነው፣ ይሄኛው ሰይጣን ነው እያልክ መናገር ትችላለህ። ሀገራችን በግንባር በኮሚቴ በማህበር ተቆራርጣለች። የምንትየስ ግንባር፣ የቅብጥርየስ ግንባር፣ የግንባሮችን መብዛት የሚቆጣጠር ሌላ ግንባር። ዓለም አሁን ግንባራም ብሎ እንዳይሰድበን እፈራለሁ። ፈጣሪ እንዲህ እለምነዋለሁ፣ የመጀመሪያ ልጅ በምናይበት እድሜያችን ለመጀመሪያ ዲግሪ ለሚያባክንን የትምህርት ፖሊሲያችን መላብጅለት። ዲግሪ ላልያዙት ነው እናቱ የሞተችበትና ገበያ ሄደችበት እኩል ያለቅሳሉ እንዲሉ ፍላጎታችንን ሳናውቀው እኩል ለሚያስጮህ መሀይምነታችን ዘዴ ዘይድ አቅም ሳይኖረን ለሚያስደነፋን፣ እየራባን ለሚያግደረድረን፣ እየጠማን ለሚያስገሳን፣ ሳይመጣብን ረዥም ሰዓት ሽንት ቤት ለሚያስቀምጠን ሀበሻዊ ጅልነታችን መፍትሄ ስጥ። በሀፒ ሀወር ቢራ ለሚደነዝዘው አእምሯችን የቡና ስብሃቱ መፋጀቱ፣ የጫት ስብሃቱ ድንዛቱ ብሎ አንድ ቦታ ለሚያዘፈዘፈን፣ የአንድ ቡና ይዘን አምስት አድርጎ ለሚያስቀምጠን ድህነታችን መላ ፈልግ። አሜን። እሺ፣ የመጀመሪያ አቅራቢዎቻችን እናመሰግናለን። ቅድም ጋዜጠኛ ባልመጡ ነበር፣ አሁን ይመጣሉ።
ከዛ በፊት ግን መጡ። እሺ እሺ አመሰግናለሁ። እኔ ጅብ የሚበላ ሰው ነኝ። ጅብ እወዳለሁ። በነገራችን ላይ ከተፈጥሮ እንስሳት ደግሞ ፓርላሊዝም ስለምንገባ ጅብ አሁንም ጅብ ወድማ ብለን የምናስብበት ዘመን እየመጣ ነው። ለእንደታለቀት ነገር የለም ወንድሜ። ስለ ትምህርት ያልከው አሪፍ ነው። እኔ የምጨምርበታለሁ። በደንብ ማድረግ አለብን። እንደው ክርስቶስ እየመጣ ያለ ይመስለኛል። ምክንያቱም እሳተፍ ሚስት ደብረጽዮን አሁን ምን ፕሮሸት ይመስላችሁ? ማይኩን በጣም አስጠግታው ኤኮ ነበር። አልሰማሁት። ማይኩን ማራቅ ነበረባት። ስተር ጎበዝ ናት። የቅድሟ ልጅ ግጥም ያነበበችልኝ በራስ መተማመንሽ በጣም ወድጃዋለሁ። በደንብ ማሳችን ጋሻ ሰፋ ነው ማነሳው ዛሬ። ጋሻ ሰፋ ላይ ዳወራ ለአሁን የጋበዘኝ አሰፋ ያንድ አካባቢ ሰዎች ነን። ቤተሰቦቻችን የአንድ አካባቢ ሰዎች ናቸው። በአጋጣሚ እህቶቹ ሲጋሉ ልጁም አለች እመቤት ነግሬያቸውን የመጡ ኑ ጋሻ ሰፋን ዛሬ እናስበዋለን አልኳቸው። ጥሩ አጋጣሚ ነው። ጋሻ ሰፋ እዚህ በነበረ ጊዜ ቢዚ ነበረ። ምንም ጊዜ አልነበረው። ብዙ ጊዜና ጉልበት ፖለቲካው ነበር የሚበላ። አላናገር ነው። እኔ ደግሞ ገና ወጣት ጸሐፊ ስለነበር በደንብ አድጌ ካልወጣው በስተቀር አላገኘውም እየወስኜ ነበር። በውሳኔ መሰረት ዩናይት ስቴትስ ሄደ። አልተገናኘንም፣ ግን መጽሐፍ እልክለት ነበር። በመጽሐፍ ስልክለት ሰባት ቀን ጻፈልኝ ደብዳቤ አለ። አንድ ቀን ስለ ራሴ ስ ያንን አንዱ ማቴሪያል አድርጌ ግብአት አድርጌ እጠቀማለሁ። የድረስ ግልጽ ነው፣ የድረስ ቸር ነው። ታዩታላችሁ። አንዱ አባባሉን አስታውሳለሁ። መጽሐፎች የልቅለት አምቦ በጣም ከመርካቱ የተነሳ የሚተካኝ ትውልድ ይመጣል ብዬ ገምት ነበር፣ አስብ ነበር። ማን ይሁን እያልኩ አወጣ አወርድ ነበረ። ለካ ከሱ የምማረው አይነት እንግዲህ ይሄ ምን ያህል ቸርነት እንደሆነ ገምት። በጣም ጥቂት ነገሮች ናቸው ሰርቼ የላኩት። እዚህ ድረስ ቸር ነው። ጋሻ ሰፋ ሊያርፍ ምናልባት ስድስት ወር ገደማ ሲቀረው በስልክ አግኝቶኛል። ሲጀምር ሰረው ነው የሚለው። ሰላም ማለት በጋሙ ሰረው ሲል ጎልደን ቮይስ ነው። በጣም ጎልደን ነው ድምፁ። ሰረው አልኩ። አሰፋ ነኝ ሲለኝ በጣም ነው የደነገጥኩት። ጋሻ አሰፋ ብዬ አርባ ደቂቃ ገደማ ነው ያወራነው። ቢያንስ ሰላሳ ደቂቃው እኔ ነኝ ያወራሁለት። እሱ ደራሲ መሆን ያለበት ሰው እንደሆነ አምን ነበር። በሺህ የሚቆጠር ትውልድ እየተከተለው ነበር። እልፍ አላፍ አንባቢዎችን ፈጥሯል። ብዙዎቹ ስለሱ ያወራሉ። ከሌላ ማህበረሰብ መጥቶ ስለመጣበት ማህበረሰብ ስጽፍልን ለዛ ባለው መልኩ እንዲገባንና ያን ማህበረሰብ እንድና የማድረግ አቅም አለው። ይሄንን ስለማቅ ጋሻ ሰፋ አንተ ደራሲ ነህ፣ ፖለቲከኛ አይደለህም። በግልጽ ከፖለቲካው ዓለም መገለልህን ጻፍ ወይ አሳውቅና ወደ ድርሰት ዓለምና በሺህ የሚቆጠሩ ኢትዮጵያ እዚህ ያነበዋል፣ ያከብረዋል፣ ይወደዋል። እኔ ራሴ በአንተ ዓይን የሚያዩ እልፍ አላፍ ተፈጥረዋል ብዬ ነግረዋል። ሚሊዮን ታይም ታንኪ ዘነበ ብሎ ነው መልእክት የላቀል ቴክስት ያደርግልኝ እዚህ ድረስ ነው እና የማስተዋል ብቃት በጣም የሚደንቀኝ ነበር። ለምሳሌ ያህል ከኢትዮጵያ የሄደውን ምሁር ይላል አሜሪካኖች ላይ ሲያላግጥባቸው ነው። አሜሪካን የሚኖሩ ኢትዮጵያውያን ላይ ሲያላግጥ ነው። ከኢትዮጵያ የሄደውን ምሁር አሜሪካን ሀገር ያለው ኢትዮጵያዊ ስለ ኢትዮጵያ ተጨባጭ ሁኔታ ያስረድተዋል። የት ድረስ የማላገጥ አቅም እንዳለው ገምቱና፣ በጣም ሪች ነው ሲጽፉ። አንዱ ጽሁፉን አሁን አስታውሳለሁ። እርግጠኛ ነኝ የስታፈለግ ውስጥ የገባ አልመሰለኝ። አንደኛው ጽሁፍ ቁርሳችን ለንደን ነው የሚል ነው። አውሮፕላን እየበረሩ ምናልባት ከዩናይት ስቴትስ ወደ አውሮፓ ወደ ለንደን እየመጡ የፕሌን አደጋ አይነት ነገር ያጋጥማል እና ህብረተሰቡ ተረብሾ ከአንድ ሙስሊም ከሆነ ልጅ ጋር ጓደኝነት መስርተው የተገኘውን ነገር እየጠጡ ህብረተሰቡ እያረጋጉ የሄዱበትን ሁኔታ የገለጸበት ነው እና መተንፈስ አትችሉ ሪች የሆነ ይህ አምታም የሆነ ሀሳቡ
ኦርደር ሰጥተናል ለትሬሸር ይመጣ ምን ያህል ኢትዮጵያን ያሳድጋት ለሚችል የተሻለም የሚያይቱን ሊያመጣ እንደሚችል ያሳየናልና ይሄን ነው ተቀምንበት ባዝናለው አሁን እሱ ሲቢኖ ለዶክተር አብይ ከመጡ በኋላ ኢትዮጵያ ለማየት ቢኖ ምን ያህል ይጣጥ እንደነበር እርግጠኛ ነኝ። አላፍ ነገር እንዳቀውና በዚህ ላይ በጣም ተጨንቀያል ጽፋለሁ ብሎ ነበር ጊዜው አጋጣሚ ሆነ ይፋልፈከደም በማል ተያየና ከሚያሳስሩ ነገሮች አሉ። አሁን በቅርብ ኢየሱስ ያሲን የሚባል ጎብ ፖለቲካ ተንታኝ እና ደራሲ አናግረን ኢየሱስ ያሲን ጻፈው በኢትዮጵያዊነት ላይ የሰራውን መጽሐፍ ፈልጋችሁ ማንበብ ይኖርባችኋል ብዬ ገምታለሁ። ከምጋብዛችሁ መጽሐፍ አንዱ ነው። እርሱ ቃል በቃል ሊለዋል ሲሉ ረጅም ነው። ኢየሱስ ያሲን ሁለት መጽሐፎች አሉ። አንደኛው ቶቢያ ነው። የአርቲክል ኮሌክሽን ናቸው የጻፋቸው ናቸው። እነሱ ማየት ሩቅ ማየት ለሚፈልግ ኢትዮጵያዊ ትልቅ ስንቅ ነው። ኢየሱስ ያሲን ነው እንግዲህ ከጓደኞቹ ታድሎ መጥቶ ኢትዮጵያ ላይ ያያል። ሙልጌታ ብሎ ያለፈ ጋሻ አሰፋም አረፈ። ለማንኛውም አሰፋ ወደፊት ልናስበው የሚያስችሉ ማቴሪያል አሉ። በ1959 እሱ የጻፋቸው እኔ 1980ዎች ውስጥ አዲስ ዘመን ላይ ሰራ በነበረ ጊዜ ወደኋላ ይጃብጋቸዋል። እነዛ የልጅነት ኤሴዎቹ ናቸው። ልጅ ቆሞ የጻፋቸው ለዛው ጸጋው ውበቱ ያህል እንዳለው ያሳያል። ያ ድርሰቱ 20-30 አርቲክል ሲሆናሉ ቢያንስ 15 ገደማ ናቸው። እነሱ ቢስቡድጓዎች ማህበረሰቡ የሚመሩ ሰዎች ናቸው። ስለዚህ ሰዎች መመርመር አለብን መጽሐፍ አለብን እያለ ይገፋኝ ነበር። ምክንያቱም ሰዎች እየሞቱ ነው። በጥቂት በነብስ ያሉ አሉ። ወንድሜን ሄደ ሻምበል እንድታገኘው እንዲመርሃል እያለ ይለኝ ነበር። እውነቱን ለመናገር ከተፈለገ አንዳንዴ ምራት ለመዋት ጊዜና ጉልበት ያጥራቸዋል። የራሴ ስራ ፋታ አይሰጥም። አንዳንዴ ደግሞ ቆሙ የሳስበው እነዚህ ሰዎች ካለፉ በኋላ ከመቶ ዓመት በኋላ ኦሪጂናል የሆነው የጋሞን ስርዓትና ባህል የሚያወጋን ሰው ላይኖር ይችላል። ቴክኖሎጂ ይበላናል፣ ካፒታሊዝሙ ይበላናል። እና ያ ከመሆኑ በፊት እንዳስብበት አድርጎኛልና ለእሱ ነፍስ ክብር ስል ይህንን ነገር ማጥናት እንዳለብኝ ለራሴ ቃል ገባለ። ያንን ኤሴዎችን ደግሞ ሰብስበን ለገጸ ንባብ እንዲበቁ ለህትመት እንዲበቁ ስናደርግ እናንተ በማንበብ የራሳችሁን ስንቅ ያዙ። ለእህትና ለወንድሞቹ መጽናናት ሚስትልን። ሞት የህይወት ህግ ነው፣ ሁላችንም ተቀብለነው መኖር ነው። አንድ ሩሲያዊ የገጠመው ግጥም ጓደኛዬ ከፔርሺያ መሰለኝ ወደ አማርኛ የተረጎመዋል። ማንም ሰው ይሞታል፣ የማይሞት ሰው የለም። ይህን ማንም ያውቃል፣ አዲስም አይደለም። የምንኖረው ግን ለመጣልነው መሰረት ዋርካ ይሁን መልካም ቃል ወይ የማይፈርስ ቤት አሰፋን በማይፈርስ ቃል እናኖረዋለን። አመሰግናለሁ።